ተረከፉን ከምጅርቱ ሆርዶፍቶ ታፊ ማቲ ወልዳው ጂገም ታዋጭ ወዴፈን አጣፍ ቀበነን ስንይጤሳ አናቱ መንግስቱን ጀጣሙ ሃንገ ትርትቀይ ጥምራት ንወለን ቱራ ወንዴፈን መረከንጅር ወልዳን አክሲዮን ኢንሹራንስ ያዋጭ ሰገንታ ጉጉር ታክሲዮን ጫምስ ኩረሰድ በረከመ ለማፍቁጣፍር ሆቴል ኢንተርከንት ሜንታሊቲ ይፋን የገለመጅራ ወልት ቀባን ኮሬ ወልዳ አክሲዮን ኢንሹራንስ ያዋጭ በመስን ገበስላሴ ፎይ ኢንሰሰርና ባንክ ቢዮሊሳ ጅጅራ ኢንሹራንስ ረት ገይ ጉዳ ከቀብብሱአን ወልዳን አክሲዮን ኢንሹራንስ ያዋጭ የየማ ባንክ ቢዮሊሳ አራርገቴን አክሲዮን ምልኩሩጣን ቀበኝ በርባች ሶልት ቀቡራ አካርገም ኢፕሰኒጅር የነፍስ ወከፍ ገቢ እየጨመረ ገሊን ነመቶኮ ደበላ ጅራቹንሳ አከስመስ እትፈየደምኒ ቴክኖሎጂ ፊ ሲርነ ባንክ ፍየውንሳ ሴክተር ኢንሹራንስ አከፈየሱ ኒቤከም ወልዳን አክሲዮን ኢንሹራንስ ያዋጭ የየማ ባንክ ቢዮሊሳ አራርገቴን አክሲዮን ጉርጉሩጣን ቀበኛ በርባችሱ ወልት ቀባጅራ ሙለኒ ኢንሹራንስ ይከናስ ኩታኡመተ ሁንደ ፈየደማ ታስሱ የሙተው መተዱሬን ኢንሹራንስ ቻስ ተጃጅላ ማሚልቶታ እንዳንገ ፈምኔ ከንጀዱደ እቲ አና ወልት ቀባ ኮሬ ወልዳ አክሲዮን ኢንሹራንስ ያዋጭ ኦቦዘሪ ኢንሻአላማ ካዩን ኢንሹራንስ ቻ ኩታኡመተ ሁንደ ፈየደማ ታስሱ አከተኤ እብሱአን የሮአማ አክሲዮን ሚሊዮን ሰደምሽን ኦልግሩግሩንሳ አዋጭ ራሱን ችሎ ትልቁ ነው ወልዳን ነው ጂገም ታዋጭ ኦፊሰ ደንዴ አክሲዮን ጉርምን ረክ ያርገሙ ካና ገሚሊዮን ቁጥሻኒት ዲቪታ ጀኒያመን ካፒታል ወሊ ገላ ጉርምር ዲፕንታሽን አከሱመስ ሶጀቶን ያዋጭ አንጋ ሚሊዮን ዲግደማት ካምቢተን ይወጣው ወልማ ገለቲ ካፒታል ጉርኩራ ገምራ አንጋ ሚሊዮን ሶጀኒት ጉርጉረሜ ራጀቹ ኒደንታ ካናፉ ኢሲኒስ ወራ ሲተርገምተኒ ኤርጋን ደበርሱ ወርባ ኢንሹራንስና ወጭ ሐዋሳ ሁንደ ፍቀቀቡ አከደንደውት ቡራጋሪ ረቲ ሁንደ ፈሜ ካናርገም ዋንቴዩስ ኢሲኒስቴ ነሞትኒ ሚዲያ አሲተርገምተ ኤርጋ ጉደን አከኖፍ ደበርሲ ተምርባን ኢንሹራንስና ወጭ ሐዋሳ ሁንዱማ ፈየደማ ካን ኮንጎዱ ተውሳቲ አኩማ በከም ቢዩት አለር ወደፈኑ አቁማ ካብኑ ሶቺዋን ሁንዲ ኢንሹራንስቲን አለ ሂንደንዳ ነምበር ዳዮጀተን ኢንሹራንስቲን በርባጭሳ ነኔ አለማ ዮጀተን ኢንሹራንስቲቱ በርባጭሳ ነኒ መላ ዮጀተን ኢንሹራንስቲቱ በርባጭሳ ከናፉ ኑቲሞ አሱመቲ ወንቶ ታቡራ ከበሰተይ ከነውጀቹደ ኢላልቻ አዋስኒከኝ ኢንሹራንስ ይረቲ ካቡ ጅጅሩደ አዋስኒከኝ ጫላት ይፈየደም አከተው አከተውፍ ወሊን ኒዮጀን ጋራፉል ድራቲስ ጋፊ ወሚሲ ሱተ ከኛብረ ካአኒፊ መነከሰስ ረክኖታ ከንጀኑ ሁንዱማ ለበለቴ ጋራፉል ድራት አዋጭ ሮ ሁንዱማ ወሊን ዮታኔ ረክና ሂንፍራምኒ ቶኮሌ ሂንጅሩ ጀነታመና ከነጁ ወልቀበቴስ እትጋፈተማን ፕሮጀክቲ ኢንሹራንስ ያዋጭ ኦቦሽ መቴ ዘሪሁን ጋፊወን ጋዝጤስቶ ተራከኤ ሃለ እቲአኑን ደብሰኒ ጅሩ ሆርዶፍኒያ ዴቡ ሆጂን ኩን ጭምነ ወልዳ ሆጂ ገምታዋጭ ተውሳኑት ሚዲሳ ገመክያን ከኑምት ሀራ አኔ አርገጅሩ ኩን ቡርቃ ጭምነ ወልዳ ሆጂ ገምታዋጭ ተውሳ ይፈት ነት ሚዲሳ ጅራ አኒ እሱ ማከን አሜሪካን እሱን በርባደ ከናፍዩ ገመክያን ጉዳ ገመዴ ጅራ ከናፉ ጀባ ጠጀቻ ገረፍ ድራት ወንተ በርባጅ ሳተይ ጭና ክስም ታበቹ በርባደ አከስመስ ኢንሹራንስ ያዋጭ ደገሩ ዳፍ ቆጳ ገሩ ኢንሹራንስ ያዋጭ ኢንሹራንስ ወታ ቢሮራ ማልቶ አደሰ ጎዳ ወልዳሌን ሁርጂ ገምታ ቢሮ ቢፋ ከሚን ይረቲር ማቹ ደንደው ሰበብ ንሳ ወልዳሌ ሁጂ ገምታ ከሰቲ ሂሩኖት ቆዳ ኢንሹራንስ ከነ ሐለን ዋነን ቢቆፊ ከሰቱ መጋለፍ እንፍን ይቆፋ ከሰት ወልዳሌን ሁጂ ገምታ ሶቺ ፋይናንስ ከሰት ያርገመ ሁምኒሳን ፋይናንስ ይረቲ ደገር ሰጎቹ ደንዳን ስሪት ሙለታ ምናልባት ጥሪ ማስተላልፈን ተሪ ንዊስ ሶሚቸ ደበርስ ኔቱር ወልዳሌን ተኮቶኮ አሲቲ ካናር ገመኒስቹ አዋጀል ቀበረቲ ወልዳሌ ዳፊስቴ ሚሲሶታ ይሳት ቆፋከን ተጃጅሉ ተጃጅለ ከን ኦቱ ሂንታይ ወልዶሌ ገምታ ቢሮ ተፊሌ ወልዶሌ ገራገራ ካና ካንቆና ጅራ ካምቢሮ ቢሮስ እንዲኑ አዋጅ ከነሳኒ ከንቴ ወበተኒ ወልዳሌ አዋጅ እንደሴ ተውበከኒ አክሲዮን አከቢተኒ ፊ ፈየደም ቶታ አከታ ዋሚቸ ከን ደብርሱ በርባል ኢቲያኑላን ታሪ ጋፊ ጋስጤሳሚስ መሰለጋ ፈቴ ኢንሹራንስ ይናዋጭ ኢንሹራንስ ሶታ ቢሮራ ማልቶ አደሰ ጎዳ ከንጀዱ
insurance na waj yarojal kabnura egale tajajala hunda gale sate kan kainula innis tajajala hundu amati ta usati productu ta hara of kesa qaba insurance injrenya yarojal kabmu herregdo ta herrega worri jedaman nijratu fakenya surama ratti kan muti kafalu kan worri herregdo ni kun hojetani danta hojimani kun biye kenya kesa wan hinjire biye kenya kenya ratti ergene amma hoji satumran dokumenti calwasi garchaju inni kun ege insurance injrenya kesati producti harat an tani kan jalka banjiru jechuda kambran gafis laga fatame humna nama ratti otu gara hojitti hinsen jasadi dursne lenjibu tuta e kenudan gara hoji kana galuta calallin kenya yero era fudate altokicha hojjetu ta kacare gara hojitti senu warbana ጥምራራትስ ምሴንሳ ኮሬጃር ሰወላክሲዮን ኢንሹራንስ ያዋጭ ከንታአኑ ቦንደሻ ይበልጣል ወልዳናክሲዮን ኢንሹራንስ ያዋጭ ሁጂወን ሃራ ከስመስ ተጃጅለ ኢንሹራንስ ያራው አቀበቴ ገረገባ ከንገልተው ሳፊ ፍኢማምልቶ ተሳ ከንጉቱ ፍለተማፊ ሐመታ ሁንዳ ከና ተጃጅለ ኢንሹራንስ ተኡሳይብሰኒ ወመን ሁንዳክሲዮን ብተቹአን ቆደፈጣ ኢንሹራንስ ያዋጭ አከታን ወአምቸለብርሰኒ ግጅ ይፈጽማል ኑቲክ ኢንደስቶኒ ጉያሃራ ፉለከ ሰንዱራት ኩማዲ በሰዲ ቢተቹራ ቶኮቶኮ ኢንደስቶታ ቢተ ሰጢቅ ኩማዲ በሰዲ ቢቱዳ ሙተስ ይጅር ሰበብ ኒሳ ካን ኦፊቲን ኢናማኒ ኤኙቱ ኢታማነ ቢተጀኔ ዋን ቲልማምኒ ፍርረት ይመራኒ ይጅር ካናፍ ጉያሃራ ኡንዲከኛ ዩ ኩማዲ በሰዲ ቢታገቴስ ኒጅር ኢሲኒስ ጨራ ካናን አካቢተተን ዳምሳ ከኛ ከንደበር ሲኑጤ ወር ይሐራ ድንዲስ ተቹደን ከኒሲ ምፊን ሚጃኔሙ ዋዳ አከገልተን በርባል ሰነቦደም ንሞታ ቢሮትል ወዴፈኑ አካደበርስተ ኢማና ሲንጀቹ በርባል ከወጀምተ ተወደሶ ተከኛ ወዴፈኑ ወን ወዳን ጂጋም ታዋጭ የሮ ገረገራት ሚዲያሪ አዋስ ማገረገራት ሲኒፕ እሱ አኮርዶፍተኒፊ ያለከ ሰነከኑ ከንተን ከበጃነት እንጋፈነ